ስድስቱን ወስደውታል ማለት ነው እንግዲህ ካሩብ በላይ ማለት ነው ከግማሽ በላይ ማለት ነው ይወሰዱት ይሄንን በማንነት ነው ይወሰዱት አሁን ግን 30 ምናምን አመት በዚህ ኖረናል ነው አሁን ግን እንደዚህ አይደለም የሚፈልጉትኛ እኛን ጥርግ አድርጎት ቢቻል በአንድ ቀን ምንጠፋ ከሆነ ጣፍተን እነሱ መሬቱን ብቻ ነው የሚፈልጉት እንድንኖር አይፈልጉም ማለት ነው ስለዚህ ለዚህ ደግሞ እኛ ምን አይነት ፍቃድ ነው የምንፈቅደው ምን አይነት ፍቃድ እንፈቅድላችሁ ጠራርጋው አስወጥተው እነሱ ይኖሩበት ወይስ እኛ ሞተን ተተኪውን ትውልድ እናስቀጥለው በማንነታችን የሚለው ብቻ ነው የሚያታግለን የምንታገልለት አላማ እኛ አፍተን እኛ ሞተን ሌላውም ተተኪው እንዲኖር መፍቀር ነው እኛ ያለብን ምክንያቱም ሳንታገል ሳንሞት ማቆየት ስለማንችል ማለት ነው እየሞትን ነው መሬታችን ማጽናት የምንችለው ስለዚህ መኖር ያለ መኖር ትግል ብቻ ነው አሁን ያዘን ለዚህ ደግሞ ልንፋለመው ልናሸንፍ መታገል አለብን ምክንያቱም እኛ ምን ይያልን ነው ቃል አሁን እኮ መጡብን ይያልን ማለት እንዴ መጡብን ስንሸሽ ነበር እኮ ሸዋረብትኛ ሳንሰለጥን እኮ በዚህ በታችን በመንጎ ጋር ገቡ ላውን በዚህ ጋር ገቡ سنባል እኮ ለቅምመን እየሸሸ ነበርኩ ስለዚህ ምን አልባት ይህንን ስርዓት በመሃል ገብተን በጣጥሰን በዚህ ልክ እየተወያየን ጥላታችንን በዚህ መልኩ መታገል አለብን ብለን ባንወያይ ኖሮ የት እንደርስ ነበር ፕሮፌሰር አስራት ወልደየስ ያስገነቡት ጥቁር አንበሳ ራሳቸው ሞቱበት አስገነቡት አቂም ቤት አስገነቡት ሆስፒታል ራሳቸው ሞቱ ጉድ ያሳያችሁ ግድሏቸው ለምን አማራ ስለሆነ የመሰረተውንም የቆረቆረውንም ጠንሳሹንም አካል አጥፍተውት ጭራሽ እኛ ላይ ደርሷል ምንድነው ምናየው ነው ለነታመም እንችላለን የት ነው ምንታከሙ አባቶቻችን ሙሉ መዋለ ነውያቸውን አፍሰው ሙሉ ዕቀታቸውን አፍሰው በርካታ ዶክተሮችን አፍርተው የገነባተን አዲስ አበባን እንዳንገባባት እንዳንታከምባት ሀብት ንብረት እንዳናፈራባት የሀብት ክፍፍል ያልኳቸው እዛ ነው